ካሳሁን ለማና እንደውም አንድ ሙልጌታ ሱጋሞ የሃዲያ አርቲስቶች በአንድ ላይ ተሰባስበው የሰሩት ሙዚቃ ነው ሁባሜ ከተሰም ነው ኤኒዌይ እሱን ከጋበዝኩ በኋላ ተመልሻለሁ ዛሬ ከላይ በጻፍኳቸው ጉዳዮች ላይ ወይንም እንደዚህ ከስር ስክሮል ሲያደርጉ እየታያችሁ ነው አይደል በእነዚህ ጉዳዮች ላይ አጠር ያለ መረጃ ቅድም ጽፌያለሁ ኦፍ ኮርስ በዚህ ፔጅ ላይ ጽፌያለሁ የኮመርሻል ባንክ ኦፍ ኢትዮጵያ ሆሳና ብራንች ላይ ያለውን ነገር ጽፌያለሁ እዚህ ፔጅ ላይ ሌላው ደግሞ ከዛ ፊትም በስፋት ያወራን በአካል በአፍ እንደዚህ ያወራን በላይቭ ያወራን በጽሁፍ የገለጽን ነበረው የሃዲያ ህዝብ የክልል ጥያቄና አሁን ሰሞኑን ኤቭሪቲንግ ያለቀለት የሚመስለው የክላስተር ጥያቄ ጉዳይ ላይ እናወራለን ማለት ነው እንግዲህ ኒ አካን ያኮ ኒ ቦቦዮ ዮቋሪየስ እኛ እየተናገርን የሆነው ነገር በኋላ ላይም ዝም ብላቸዋልም አይባልም ማለት እነዛን ሰዎች ከተጠያቂነትም አያድንም ሁለተኛ ደግሞ እኛን ተጠያቂ አያደርግም እኛ ያለብንን ኃላፊነት እንወጣለን እኛ ያለብን ኃላፊነት የእኛን ፍላጎት መግለጽ ነው የእኛ ፍላጎት አንድን ነገር እንዲሆን ወይም እንዳይሆን ነው የምንፈልገው ስለዚህ እንዳይሆን የምንፈልገውንም እንናገራለን እንዲሆን የምንፈልገውንም እንናገራለን ነገር ግን
እኛ እንዲሆን የፈለግነውን ነገር የማድረግ ወይም እንዳይሆን የፈለግነውን ነገር ያለማድረግ ኃላፊነት ያለው ያን ድርጊት ለመፈጸም በሚያስችል ወይም ላለመፈጸም በሚያስችል ፖዚሽን ላይ ያለ ኦቶሪቲ ያለ ሰው ነው። ግለሰብ ወይም ግለሰቦች ወይም ቡድን ይሆናል ማለት ነው። ስለዚህ በመጀመሪያ ትንሽ መልካም ዜና አውርቼ ሊቀጥል ባለፈው ወር መጋቢት ወይም ያዚያ አካባቢ ላይ ታቃላችሁ 64 ያዲያ ልጆች ከምባተ ልጆች ኦፍ ኮርስ አሉ ግን በብዛት ያዲያ ልጆች ናቸው ሞዛምቢክ አካባቢ ላይ እንደሞቱ ታቃላችሁ ከነሱ የተረፉ 11ዎቹ ወደ ኢትዮጵያ ተመልሰው 10 ቀን ነው 14 ቀን ኳራንታይን ከተደረጉ በኋላ ተመልሰው ወደ የቤታቸው መጥተዋል እሱን እንኳን ደስ አላችሁ እንኳን ደስ አለን ለማች ቤተሰቦች ጽናትን እንመኛለን አሁን ደግሞ በህይወት ተርፎ ለመጡትም እንኳን ደስ አላችሁ ይጨርሳሉ እሱን ወደ ዋናው ጉዳያችን እንግባ ወደ ዋናው ጉዳያችን ሲንገባ የኮመርሻል ባንክ ኦፍ ኢትዮጵያ ኮመርሻል ባንክ ኦፍ ኢትዮጵያ ወይንም የኢትዮጵያ ንግድ ባንክ ባህዲያ ያለውን ሁኔታ እንመልከት እስቲ በተለይ በተለይ በወሳና ከተማ እንዲሁም በሾኔም ከተማ ሌሎችም ጃጁራ ላይ የተለያዩ ያዲያ ከተሞች ላይ ያለውን ሁኔታ ተመለከታችሁ ባይዘ የኮመርሻል ባንክ ኦፍ ኢትዮጵያ ባህዲያ ውስጥ ባሉ ከተሞች በትናንሽ ከተሞች እንኳን ሰፊ እንቅስቃሴ ነው የሚደረገው በከፍተኛ ደረጃ ያዲያ ህዝብ በኮመርሻል ባንክ የኮመርሻል ባንክ ተጠቃሚ ነው የኢትዮጵያ ንግድ ባንክ በሚል ተረዱት ተጠቃሚ ነው ሴቭ ለማድረግ ተጠቃሚ ነው ለማንቀሳቀስ ያ ማለት ገንዘብ ወደዚህ ለመላክና ወደዚያ ለመላክና ለመቀበል ይጠቀማል ኮመርሻል ባንክ ኦፍ ኢትዮጵያ ወይንም የኢትዮጵያን ንግድ ባንክ ይጠቀማል ለያዲያ ህዝብ በሰፋት ማለት ነው ሌሎች አካባቢዎችም በአገር ደረጃ እንደሚታወቀው የኢትዮጵያ ንግድ ባንክ ሰፊ ደንበኛ ያለው ነው ቀድሞም የተንቀሳቀሰ ባንክ ይመስለኛል ብራንቾቹም በሰፋት ያሉበት ነው ስለዚህ ደንበኛ በሰፋት ስላለ ወራፋ በጣም እንደሚበዛ ታውቃላችሁ መጨናነቅ አለ ከፍተኛ የሆነ ባጀት የሚንቀሳቀስበት ነው የኢትዮጵያ ንግድ ባንክ ማለት ነው አሁን ጉዳዩ የሆነው ቀደም እዚህ ጋር እንደጻፈን የኢትዮጵያ ንግድ ባንክ በሆሳና ከተማ ባዲያ ዞን ወይም ባዲያ ዋና ከተማ ሆሳና ላይ 10 ቅርንጫፎች አሉት 10 ቅርንጫፎቹም የቅርብ ጊዜ አይደሉም የቆዩ ናቸው ለምሳሌ በሶዶ ላይ 5 ቅርንጫፍ ባለበት ጊዜ በሆሳና 10 ቅርንጫፍ ነበር ያንን የወለታ ሶዶ አካባቢ ሰዎች እንዴት በሆሳና 10 ቅርንጫፍ ያለ እኛ ጋር 5 ብቻ ይሆናል ብለው እንደማብራራም አይነት ነገር ወይም እንደማመጽ ነገር ሲያረጋቸው በፍጥነት 5 ባንክ በአንድ ወር ውስጥ ነው 5 ብራንች ተከፍቶ 10 እንደሆነ ተደረገው ማለት ነው ያ ብቻ አይደለም በወለታ ሶዶ ዲስትሪክት አለው ቀጥታ ከዛ ነው ገንዘብ ወደ ሌሎች በዲስትሪክቱ ስር ባሉት ባንኮች የሚበተን ማለት ነው እንግዲህ ምገርመው የወዛና ከተማ ላይ ያለው ቀድሞ የነበረው የ10ም ቅርንጫፍ ኮመርሻል ባንክ ኦፍ ኢትዮጵያ 10ም ብራንቾች የሶዶ ዲስትሪክት ነው አሉ ማለት ነው በዚህ ሁኔታ ዩ ሲ ዲስትሪክት የመሆነን ወይንም ዲስትሪክት አንድ ባንክ በሆነ ከተማ ላይ ዲስትሪክት ሲኖር ምን ጥቅሞች አሉ የሚሉን ባለሙያዎች በስፋት ቢዘግቡት ይሻላል ቢናገሩት ይሻላል ለዛሬው ግን እስቲ እንመልከት አንድ ነገር ብቻ ማንሳት በቃ አንድ ነገር ብቻ ማለት ነው ጋስታ ኦቦልከን ይተከሙ ግር ኦራችመዱ አማኔ ጋስታ ኦቦልከ አከምበየውኩ ላይክዋይዝ ኮመርሻል ባንክ ኦፍ ኢትዮጵያ ሆሳና ላይ 10 ቅርንጫፎች ቢኖሩትም ዲስትሪክት ባለመኖር ለምሳሌ ገንዘብ አልገባም በሚል 20 ብር 30 ብር 50 ብር 100 ብር 1000 ብር ካልሆነ በስተቀር ሰፋ ያለ ገንዘብ የሚያወጡ አውጥተው ካስቀመጡት ራሳቸው ሴቭ ካደረጉት ወይንም በሪሚታንስ ይሁን በሴቪንግ ይሁን ካስቀመጡት ገንዘብ አውጥቶ ለመጠቀም ሲፈልጉ ገንዘብ አልጋባን ተብሎ ከሶዶ ቅርንጫፍ ወይንም ከሶዶ ዲስትሪክት ገንዘብ እስኪመጣ የመጠበቅ ግዴታ እንዳለባቸው ጥቂት ጠብቅ ተመልሰና እንደውልልሃለን ማለት እንዳለ እናውቃለን ከፍተኛ ወረፋ እንዳለ እናውቃለን ሰው ተጠቦ ተጨንቆ በዚህ በኮሮና ወቅት እንኳን ባስቸጋሪ ሁኔታ ነው ሰው ከሆሳና ከሆሳና ዲስትሪክት እየተጠቀመ ያለው ኮመርሻል ባንክ ማለት ነው እንግዲህ ለባንኩ ትልቅ አቅም የሆነው ይሄ አካባቢ ነው ምክንያቱም ያዲያ አካባቢ ሆሳናን ከተማ ታውቃላችሁ ሆሳና ከተማ በንግድ እንቅስቃሴ በደቡብ ተውና በሀገር ደረጃም ከፍተኛ ከሆኑ ከፍተኛ የንግድ እንቅስቃሴዎች ከሚከናወኑባቸው ከተሞች አንደኛ ላልኩም ከግንባር ቀደም ከተሞች አንዱ ነው ሆሳና ከተማ ማለት ነው ይሄ መጀመሪያ ነው ሁለተኛ ከሳውዝ አፍሪካ
ከደቡብ አፍሪካ በስፋት በሪሚታንስ ገንዘብ መጥቶ ሆሳና ከተማ ላይ ባሉ የኢትዮጵያ ንግድ ባንኮች እንደሚገባ ታውቃላችሁ። ከሚድል ኢስት፣ ከተባበሩት አረብ ካንትሪዎች፣ ከዩናይትድ ስቴትስ ኦፍ አሜሪካን፣ ከካናዳ፣ ከዩሮፕ እና ከተለያዩ የዓለም ሀገራት ገንዘብ በሪሚታንስም በተለያዩ መንገዶች እየመጡ እንኳን በብላክ ማርኬት የመጣ ገንዘብ ጭምር ተመንዝሮ እዛው ባንክ ነው የሚገባው። ዩሲ እንዲህ ያሉ ነገሮች አሉ። ነገር ግን ሆሳና ከተማ ላይ ያሉ የንግድ ባንክ ቅርንጫፎች እንደሚያገኙት ገንዘብ መጠን እንደሚያተርፉት ትርፍ ለሆሳና ከተማ አገልግሎት እየሰጡ ነው ማለት አይቻልም። ፎከሳቸው ኢት ሲምስ ኦንሊ ኮሌክቲንግ ኦን መኒ ኦን ኮሌክቲንግ መኒ ከገንዘብ መሰብሰብ ብቻ ነው ትኩረታቸው የሚመስል። ነገር ግን ገንዘብ ከማን እየሰበሰቡ፣ ማን እየቆጠበ፣ በማን ገንዘብ እንቅስቃሴ እያደረጉ እያበደሩ በዛ ከነወለዱ ትርፍ እያገኙ እንደሆነ፣ ስንት ስራ እየሰሩበት እንደሆነ ሊያውቁ አልቻሉም። የገበሬን ገንዘብ፣ የነጋዴ ሌላንም ገንዘብ ፖለቲከኛ ጭምር የሚያጠራቅምበት አለ እንደኛ ጋር በቃ ማያጠራቅም የለም። በሴቪንግ የታወቀ ነው። የሆሳዕና ከተማም ሆነ በተለያዩ አካባቢ ሀዲያ ዞን ውስጥ ያሉ ከተሞች በሴቪንግ በጣም የታወቁ ናቸው። ዩሲ ምክንያቱም ስደት ላይ ያሉ ልጆች እዛ ባሉበት ሀገር እንደ ደቡብ አፍሪካ ለምሳሌ ብንወስድ እዛ ባሉበት ሀገር በባንክ ማጠራቀም አይችሉም። ስለዚህ በተለያዩ መንገዶች ኢን ፎርም ኦፍ ሪሚታንስ ገንዘብ እየላኩ ይህን ገንዘብ እነሱ በሚመጡበት ጊዜ ኢንቨስት ለማድረግ ወይም በሚመጡበት ጊዜ ስራ ለመስራት ስለሚታሰብ ገንዘቡ በባንክ ቁጭ ነው የሚለው። ማንም አውጥቶ የሚጠቀም የለም። በባንክ ቁጭ ነው የሚለው። እንኳን የእነሱ ገንዘብ ቀርቶ እነሱ ቤተሰብን ለመርዳት ብለው የሚልኳቸው ገንዘቦችም ቤት ውስጥ ቁጭ ነው የሚለው፣ ማለት ባንክ ውስጥ ቁጭ ነው የሚለው። ዩሲ ለገበሬ ለምሳሌ ገንዘብ ተልኮ ያንን እንኳን ገበሬውን ቁጭ ነው ወስዶ የሚያደርገው። የተወሰኑን አውጥቶ ቢጠቀም በቆሎ ለመግዛት 1000 ብር ቢያወጣ እንጂ ከዛ ውጭ እዛው ነው ቁጭ የሚል። ጀበና ቡና ነጋዴዋ ጭምር 20 30 ብር እየወሰደች እዛ ነው የምትጠረቀመው። እንኳን ይሄ በሺዎች በሚሊየንስ የሚቆጠር ገንዘብ ተውና ማለት ነው። ስለዚህ ከዚህ ሁሉ እና ከጠቀስኩት እና ካልጠቀስኩት ሁሉ እኔ በአቅሜ ምንም እኔ ብዙ መረጃ እንኳን ባንክ ማን ማን ይቆጥባል የሚል መረጃ እንኳን የለም። በስፋት እንደሚንቀሳቀስ ግን ታውቃላችሁ፣ ከኔ በላይ ማለት ነው የምታዳምጡኝ ሰዎች። እንደገና የባንኩ አመራሮችም ደንበኞችም ያውቃሉ ይሄንን። ነገር ግን አሁን እኔ ጥያቄ የሆነው ባንኩ እንደሚያገኘው ጥቅም እንደሚያገኘው አገልግሎት ህዝብን ሰርቭ እያደረገ ነው ወይ? እንደ አንድ ተቋም እንውሰድ። አንድ ተቋም እንደ ፕሮጀክት ብትወስዱ ማለት ነው፣ አንድ ፕሮጀክት ትልቁ ነገር ፕሮጀክቱ በተተከለበት አካባቢ ያለውን ማህበረሰብ በስፋት ማገልገል ነው። ፕሮጀክቱ የተተከለበት አካባቢ ያለውን ማህበረሰብ በስፋት ማገልገል ነው። የተለያዩ ማህበራዊ አገልግሎቶችን መስጠት አለበት። የተለያዩ ምቹ ሁኔታዎችን መፍጠር አለበት ለማህበረሰቡ፣ ለተገልጋይ ህዝብ ማለት ነው። ኮሜርሻል ባንክ ኦፍ ኢትዮጵያ ዋቸሞ ላይ ያለው እኮ ሳኒታይዘር፣ በዚህ በኮሮና ሰሞን ሳኒታይዘር ጭምር ከዋቸሞ ዩኒቨርሲቲ ነው የሚቀበለው። ምን ትላላችሁ? ይሄን ዋቸሞ ዩኒቨርሲቲ ዋቸሞ ውስጥ ላሉ ሆሳዕና ከተማ ላሉ ባንኮች እና የተለያዩ የኢንሹራንስ ሌሎች ተቋማት ጭምር ሳኒታይዘር የሚያከፋፍለው ዋቸሞ ዩኒቨርሲቲ ነው። በዚህ ሰዓት እነሱ ለህዝብ የሚገርመው ለህዝብ ብቻ እኮ አይደለም፣ ለባንኩ ሰራተኞች ጭምር ዋቸሞ ዩኒቨርሲቲ ነው ሳኒታይዘር ነው ቀለል ያለ ሳኒታይዘር ጭምር የሚያከፋፍለው። እነሱ ለህዝብ ምን አደረጉ? እንደዚህ አይነት ፓንደሚክ የሆነ ነገር እንደዚህ አይነት ወረርሽኝ በተከሰተበት ጊዜ፣ አደገኛ ሁኔታዎች፣ አጣብቂኝ ውስጥ ህዝብ በሚገባበት ጊዜ እነሱ አገልግሎትን የሚያገኙት የገንዘብ ሶርሳቸው ህዝብ እስከሆነ ድረስ ህዝብን ለማገልገል መስራት ሲችሉ ከህዝብ አገልግሎት በማግኘት ሌላ ቦታ ላይ ኢንቨስት የማድረግ ሌላ ቦታ ላይ ዲስትሪክት የመክፈት ሌላ ቦታ ላይ ሰርቭ የማድረግ ነገር ነው ያለውና ለዚህ ደግሞ ትልቁ መንስኤ ፖለቲካዊ እንደሆነ ሰምተናል። ፖለቲካሊ ዋቸሞ ላይ ዲስትሪክት እንዳይከፈት የኮመርሻል ባንክ ኦፍ ኢትዮጵያ ቀድሞ ከሶዶም ከሌላ ቦታም ቀድሞ 10 ብራንች የነበረው እስካሁን 20 30 ማደግ የሚችልበት ከሌሎች ባንኮችም ላይ አንድ ላይ 40 ምናምን ባንክ አለ። ከዛ ውስጥ 10ሩን የሚይዘው ኮመርሻል ባንክ ኦፍ ኢትዮጵያ ነው። 10ሩም አንዱ ብቻውን በቢቾ ቅርንጫፍን ብትወስዱ፣ ዋቸሞ ቅርንጫፍን ብትወስዱ፣ ሰሌም ብራንችን ብትወስዱ እነዚህ ብራንቾች በአጠቃላይ ብዙ ብራንች ሊወጡ የሚችሉ ናቸው። ይህንን ሆን ብሎ አለማሳደግ፣ ሆን ብሎ ዲስትሪክት አለመክፈት። እንደውም ምንድን ነበር ለዲስትሪክት ተብሎ የዛሬ 6 ዓመት ህንፃ ተጀምሮ ነበር። የኮመርሻል ባንክ ኦፍ ኢትዮጵያ ህንፃ በሆሳዕና ከተማ ላይ ለዲስትሪክት ተብሎ ለዲስትሪክት ጽሕፈት ቤት ተብሎ የዛሬ 7 ዓመት በሉት እንግዲህ ከ6 ዓመት በፊት እንደተጀመረ፣ እስካሁን ግን ህንፃው እየፈራረሰ ነው። እንደ መጨረስ እንደ መጀመር አድርገው የተወሰነ ደረጃ ሄደው በዚህ ውገዝ እኔ እያወራው በአካርጋችሁ መመልከትም ትችላላችሁ፣ ወይም በኋላ መመልከት ትችላላችሁ። በዚሁ በእኔ ገጽ አስቀምጫለሁ ከሆነች ጽሁፍ ጋር
የዛሬ 6 ዓመት በፊት የተጀመረ የኮመርሻል ባንክ ኦፍ ኢትዮጵያ የሆሳና ዲስትሪክት ህንፃ ተብሎ የተጀመረ ብዬ ላዩ ላይ ጽፌ ፖስት ያደረኩትን ማለት የተጻፈውን ፖስት ያደረኩትን ተመልከቱ። ያንን ህንፃ ትተውት 6 ዓመት ሙሉ ቆይተው ነው ያለ። ሌሎችም ሆሳና ላይ ሌሎች ተቋማትም ህንፃ በጀምሮ እንደሚያቆሙ አስተዳደርም፣ ግለሰቦችም፣ መንግስትም፣ መንግስት ያልሆኑ ድርጅቶችም ህንፃ ጀምሮ እዛው ጀቻ ውልሳውሪም ወይም እዛ ገትሮ እንደሚተዉ ግልጽ ነው። ለዚህ እንኳን ኮመርሻል ባንክ ኦፍ ኢትዮጵያ እንደ ከፍተኛ ገንዘብ አንቀሳቃሽ ባንክ እነዛ የተጀመሩ ህንፃዎችን የሚያስጨርስባቸውን ዘዴዎች እነዛ ህንፃዎች ምናልባትም በገንዘብ እጥረት የቆሙ እንደሆነ በብድር መልክ በተለያየ መልክ እነዛ ባንክ ህንፃ ጀምሮ ያቆሙ ሰዎች ያንን የሚጨርሱበትን ዘዴ ወይም ሚንስ መፍጠር የሚችል ባንክ ራሱ ምሳሌ መሆን የሚችል ባንክ ለራሱ ግን ምንድን ያደረገው ምሳሌ የሆነው በኔጌቲቭ ነው። ኔጌቲቭሊ ነው ምሳሌ የሆነው። ባንኩን ዲስትሪክት ለመስራት ለምን ታሰበ? ለምንስ ህንፃ በፍጥነት ተጀምሮ ሊያልቅ ሆነ? ለምንስ ከ6 ዓመት ሙሉ ቆመ ቀረ? አሁን ህንፃው እየፈራረሰ ነው ያለ። መሬቱ እንግዲህ ስንት አገልግሎት ለአንድ ኢንቨስተር ቢሰጥ ስንት ነገር ኢንቨስት ሊደረግ የሚገባበት ነው። ስለዚህ ያ አንድ ቴክኒክ አንድ የሆነ ፋብሪኬትድ የሆነ ነገር እንዳለ ነው፣ አንዳች ነገር እንዳለ ጠቋሚ ነው። አሁን ዛሬ ጠዋት ላይ ያንን ፖስት ካደረግኩ በኋላ ደውሎ ያወሩኝ ልጆች ምንድን ያሉት፣ ወይ ወደ ወልቅጤ ወይ ወደ ወራቤ ዲስትሪክቱ ሊዞር ነው፣ ለዚህ ነው ህንፃው ተረስቶ እንዲቀር የተደረገው የሚል ነገር ነው ያወሩት ማለት ነው። ዩሲ የሆሳና ሆሳና ላይ የተጀመረው የኮመርሻል ባንክ ኦፍ ኢትዮጵያ ወይም የኢትዮጵያ ንግድ ባንክ ዲስትሪክት ህንፃው እዛው ቆሞ እንደቀረ ወይ ለባንክ ወይ ለብራንች ወይ ለሆነ ነገር ተጠቅሞ ዲስትሪክቱን ወይ ወደ ወልቅጤ ወይ ወደ ወራቤ ለማዘዋወር ከኢትዮጵያ ባለስልጣናት እንድን ያው ስም መጥቀስሽ አልፈልግም በእነሱ ጣልቃ ገብነት ወደ ዲስትሪክቱ ወይ ወደ ወራቤ ወይ ወደ ወልቅጤ ልዞር ነው የሚል ነገር ጠዋት ደውለው እዛው ባንክ ሰራተኞች ነን ያሉ አካላት ተናገሩ። ይህንን ቅድም ያወረቱንም እዛው ባንክ ሰራተኞች ናቸው ደውለው የነገሩኝ። ከዛሬ የተወሰኑ ዓመታት በፊት ሶዶ ላይ 5 ብራንች እንደነበር እና በዚህ ደግሞ በሆሳና ላይ 10 ብራንች እንደነበር የሶዶ ሰዎች ማለት ሶዶ አካባቢ ያሉ የብራንቹ ደንበኞች እና ሌሎችም ፖለቲካሊም ጣልቀ ተገብቶ እንዴት ነው በሆሳና ላይ 10 ብራንች ቅርንጫፍ እያለ እኛ ጋር 5 ብቻ የሚሆነው ባሉት መሰረት ነው በአንድ ወር ውስጥ 5 ቅርንጫፍ ገንብተው 10 እኩል ያደረገው ማለት ነው። እንግዲህ ጎል በሉት አቻ አድርጎ ማለት ነው። እሱ ጥሩ ነው። አገልግሎቱን አድማሱን አስፍቶ ማገልገሉ አረፍ በት ዋት ዊ ወንት ዲስትሪክቱን ይገነባለሁ ዲስትሪክቱን ይከፍታለሁ ብሎ እሱ በከራይ ቤት ህንፃ የሚክፈት ሰርቶ የሚክፈት ለምንድነው ዲስትሪክት ያልተከፈተው? 10 ሙሉ ቅርንጫፍ ብቻ መኖሩ ሳይሆን በአስሩም ከፍተኛ የሆነ ባጀት የሚንቀሳቀስበት ሆኖ ሳለ ከሶዶ ገንዘብ እስኪመጣ መጠበቅ፣ ከሶዶ የተለያዩ ኃላፊነቶች እስኪመጡ መጠበቅ፣ ከሶዶ የተለያዩ ትዕዛዞች እስኪመጡ መጠበቅ፣ እንደሱ አይነት ነገር ለምን አስፈለገ? ባንኩ ስራውን በአግባቡ ፋርኒሽ ማድረግ ከተፈለገ፣ ባንኩ ስራውን አቀላጥፎ መስራት፣ ደንበኞቹን በአግባብ ማገልገል ካስፈለገው ማድረግ ያለበት አንድና አንድ ነው። ዲስትሪክት ብሎ የጀመረውን ህንፃ ያለምንም ማወላወልና ቀልድ በአጭር ጊዜ ጀምሮ ዲስትሪክቱን ከፍቶ ለህዝቡ ተገቢ እና ተገቢ አገልግሎት እንዲሰጥና ታማኝ በታማኝነት ህዝቡን እንዲያገለግል እንጠይቃለን። ይሄም አሁን ከሆነ ግን አጭር ጊዜ ላይ ምላሽ የማናገኝ ከሆነ ከዛሬ ጀምሮ አሁንም ጀምሮ የሚለው ምንድን ነው? የሀዲያ ህዝብ እንቀሳቀሳለን። የትኛውም የሀዲያ ህዝብ እዛ ባንክ ላይ ገንዘብ በማስቀመጥ በወረፋ መጨናነቅ፣ ሌላ ሌላ አገልግሎት ሳኒታይዘር ጭምር ከዋቸሞ ዩኒቨርሲቲ ለድሃ እንዲሰጡ እኛ እንደው ለሌላ እነሱ ባይሰጡ ለራሳችን እኛ እንገዛለን፣ እናንተ ለሌላ ድሃ ወይም ለተቸጋሪ ህብረተሰብ ክፍል ስጡ እንኳን አይባልም። አያፍሩም እኮ በጭራሽ ማለት ነው። እዛ እነሱ የዛት ማች መኒ ገንዘብ ያንን እየሰበሰቡ ቅርብ ጊዜ ጀምሮ ባንኮች 3 ቅርንጫፍ ብቻ ያላቸው እንኳን ዲስትሪክት ከፍተዋል። የሚገርመው ማለት ነው ቡና ባንክ፣ ንግድ ባንክ፣ ሌሎች ባንኮችን አዋሽን፣ ሌሎችንም ተመልከቱ። የተወሰኑ ዲስትሪክት ያላቸውን በቅርብ ጊዜ የሌላቸውን በቅርብ ጊዜ ለመክፈት እንቅስቃሴ እያደረጉ እንደሆነ ነው እየሰማን ያለ ነው። ይሄ ግዙፍ ባንክ ግን ንግድ ባንክ ረዥም ጊዜ ኖሮ ረዥም ጊዜ ቆይቶ ዲስትሪክት አለመክፈቱ እዛ አካባቢ ላለው ህዝብ እና ለደንበኛው ንቀት ነው፣ እንደ ሞኝም የመቁጠር ነው። ምናልባት የህዝቡ የዋህነት ጥያቄዎችን አለማንሳት እና ባለው ሁኔታ ዝም ብሎ መተዳደሩ ሊሆን ይችላል። ይህን ነገር እያስከተለ ያለው ግን ዝምታ ሞኝነትም አለማወቅም እንዳይደለ በዚህ አጋጣሚ እንዲረዱ እና አመራሮቹ
ለዚህ ጥያቄያችን መልስ እንዲሰጡ እንጠይቃለን። በጽሁፍም በላይቭም እናወራለን። ምናልባት በቀጥታ በወረቀትም እንጠይቃለን፣ የሀዲያን ከቢራ ወክለን ማለት ነው። ስለዚህ ይህም የማያደርጉ ከሆነ እርምጃ እንወስዳለን። እርምጃው ግን ምንድን ነው? ምናልባት ሌላ አካባቢ ላይ እንደተለመደው በማቃጠል ዘረፋ ምናምን ላይሆን ይችላል። አይደለም ደንበኛ ህዝቡ ደንበኝነት አቋርጦ ወደ ሌሎች ዲስትሪክት ወደሚከፍቱ ባንኮች እንዲሄዱ እናደርጋለን፣ እናስተባብራለንም ጭምር። ይሄ ባንክ ምናልባት ዋጋ ሊከፍል የሚችልባቸው መንገዶች አሉ። ስለዚህ ይህንን አንድ ብንል አረፍ ነው። ወደ ሁለተኛው ርዕስ እንለፍ እስኪ። ሁለተኛው ርዕስ ላይ የኢትዮጵያ መንግስት እንግዲህ እዚህ ጋር አብይን እንዳታስቡ፣ አብይ በጣም የምንወደው ታታሪ መሪያችን ነው። እሱን አይደለም ማሰብ ያለባችሁ፣ የሀገሪቱ መንግስት በፊቱ ኢህአዴግ የአሁኑም ብልጽግና አሰቡ። እንግዲህ እነሱ እንደተመቻቸው ነው ምላሽ ለህዝብ ጥያቄ ምላሽ መስጠት የሚፈልጉት፣ እነሱ እንደሚመቻቸው እንጂ ህዝቡ እንደሚፈልገው አይነት ምላሽ አይደለም እየሰጡ ያሉት። አሁን እንግዲህ በደቡብ ክልል የተነሱ በክልል የመደራጀት ጥያቄዎች አሉ አይደለ? ለእነዚህ ምላሽ ሊሰጡ ያሰቡበት መንገድ ዘወይ ዘ ዲቫይስ በጣም ከህዝቡ ጥያቄ አንጻር ስንመለከት፣ ከህዝቡ ፍላጎት አንጻር ስንመለከት በጣም አሳዛኝ ነው። አሁን እየሰማን ያለን ነገር ማለት ነው። ለምሳሌ እስቲ እንደውም እኔ ካለሁበት ወጣ ልበል እና ወጋ ጎዳ የሚለውን ለማደራጀት ያሰቡበትን መንገድ እንመልከት። የወላይታን ህዝብ፣ የጋሞን ህዝብ፣ የዳውሮን፣ የጎፋን እና ሌሎችንም ህዝቦች አንድ ለማድረግ አንድ ክልል ለመመስረት ሲፈልጉ እስቲ የተረጋጋች ሀገር ለመፍጠር ከሆነ የታሰበው አሁን ባለው ደቡብ ላይ አንጻራዊ ሰላም አለ። ግን ይሄ ሁኔታ ለኢኮኖሚያችንም ለሰላማችንም ለጥሩ ነገሮች ሁሉ ቀጣይነት አይሆንም በማለት አይደል ህዝቡ ክልል የጠየቁ። ነገር ግን አሁን ገና ወገ ጎዳ ላይ ወይም ወላይታ፣ ገሞ፣ ጎፋ፣ ዳውሮን አንድ ልናደርግ ነው የሚል ወይም አንድ ክልል ሊመሰረት ነው የሚል ጭምጭምታ እንኳን ሲሰማ ሰው እንዴት አይነት ሪያክሽን እየሰጠ እንደሆነ፣ ሰው እንዴት አይነት እንቅስቃሴ እያደረገ እንደሆነ በሶሻል ሚዲያ በአካል መኪና ላይ ተሳፍራችሁ ስትሄዱ የምትሰሙት፣ ሶሻል ሚዲያ ላይ የምታነቡት፣ በሬዲዮ በቴሌቪዥን የምትመለከቱት ሁሉ ተቃራኒ የሆነ ነገር ነው። ይሄንን እየተመለከተ ሆን በአቅም እኔ ጉልበት አለኝ ብሎ ማደራጀት ነገ ምን አይነት ኢትዮጵያን እየገነባ ነው የሚለውም መመልከት ትችላላችሁ። ወደ አድያም እንደዚሁ የምንምጣ አላባ እኛ ከከምባታ ምናምን ጋር ከከምባታም ከስልጤም ከጉራጌም ከአድያም ጋር ከምንሆን ወደ ሲዳማ ብንከለልና ቋንቋ አማርኛ ቢሆን ብሎ እዛ ብትብት ያደርጋሉ። ሲዳማ እንዴት እንደዚህ ትላላችሁ? እኛ ከስንት ዓመት ጀምረን መስዋዕትነት እየከፈልን ሰው እየገበርን ህይወት እየገበርን ያገኘነው እና ያረጋገጥነው እርግብግብ ብቻ የቀረውን የሲዳማ ብሔራዊ ክልላዊ መንግስት ጥያቄ ለማደናቀፍ ነው አላባዎች እኛ ላይ እንጨምራለን የምትሉት የሚል የመልስ ምት ይሰጧቸዋል። ከምባታ እና ሀዲያ ጋር ስትመጡ ሀዲያ ከከምባታ ጋር አይደለም ከማንም ጋር አልደራጅም የሚል ነው የህዝቡ ሙሉ ፍላጎት። ሀዲያ መደራጀት የሚፈልገው ከሀዲያ አካላት ጋር ማረቆ፣ ቀቤና፣ አላባ እነዚህ ሀዲያዎች ናቸው። በታሪክም ከኢህአዴግ በፊት ባሉ ታሪኮች ሁሉም ኢህአዴግ ጊዜ ነው ብሔሮ የተመዘገቡት። ከዚ በፊት ባለው ታሪክ ሀዲያ ናቸው ህዝቦቹ። እነሱ አንድ ላይ ሆኖ ከሀዲያ ጋር ሀዲያ ብሔራዊ ክልላዊ መንግስት እንዲመሰረት እና ለዚህ ደግሞ ዋናው መሰረት የሞተ እየተቀበረ ያለው ማንነትን ለመጠበቅ በመፈለግ ነው። ሌላው በኢኮኖሚም በተለያዩ መንገዶች ፍትሃዊ ተጠቃሚነትን ለማረጋገጥ ነው ሀዲያ የተጠየቀው። በተቃራኒው ባይዚ ሀዲያ ብቻ አይደለም፣ ጉራጌም ከምባታም ጠይቀዋል፣ ስልጤም ቅርብ ጊዜ ጠይቀዋል። ምናልባት የምና ላባ ናቸው ያልጠየቁት። ታዲያስ የምና ላባ እስከ ቅርብ ጊዜም ልዩ ወረዳ ነበሩ። አሁን ከሁለት አንዱ በተለይ አላባ ነው መሰለኝ ዞን ሆነዋል። ታዲያስ እነዚህ ሰዎችን እነዚህን ብሔሮች ወይም እነዚህን ህዝቦች አንድ ላይ ካለፍላጎታቸው ጨፍልቀው እንደገና ክልል ለማድረግ ሲታሰብ የተረጋጋ ሀገርን ለመፍጠር የታሰበ ነው። እንደገና ነገ ብጥብጥ እየፈጠሩ ነው። ሁለት የሚዋጉ ከብቶችንም እኮ ላሞችን አንድ ላይ አያስሩም አይደል? ሁለት ላሞች የሚዋጉ ከሆነ ቀንድ ያላቸው ከሆነ ነካነካ የሚደራረጉ ከሆነ አንድ አካባቢ ላይ አያስሩም። ለይተው እንደዚህ እንደዚህ አድርገው ነው የሚያስሩት። ሁለት ላሞች የሚባሉ ከሆነ አጠገብ ለአጠገብ እኮ በጋጣ ራሱ ማነው በበረት አይታሰሩም። ለምንድን ነው? ሰላም እንደማይኖር ስለሚታሰብ አይደል? አንድ ገበሬ ይህንን ያደርጋል። እነዚህን ላሞች ሁለቱንም እዚህ ጋር ካሰርኳቸው ነገ አምን እኔ ከተማ ብሄድ እኔ ወጣ ብል እነዚህ ገመድ በጥሶም ቢሆን ሊገዳደሉ ይችላሉ በሚል ነው ከብቶች አንድ ላይ የማይታሰሩት። ነገር ግን የኢትዮጵያ መንግስት አንድ ገበሬ አስቦ ከብቶቹን ሁለት ተመላላቸውን ከብቶች ለይቶ እንደሚያስራቸው፣ የኢትዮጵያ መንግስት ግን እነዚህን የማይግባቡ ብሄሮችን ለይቶ ራሳቸውን እንዲያስተዳድሩ ከዛ በኋላ በጊዜ ሂደት ፍቅርን እንዲመሰረቱ የማድረግ ልምድ የለውም። ያንን የማድረግ አላማ የለውም፣ ፍላጎት የለውም።
ይህ የሚያመለክተው ሩቅ ሳንሄድ ከፍተኛ የሆኑ ግጭቶች እንደሚፈጠሩ፣ ሩቅ ሳንሄድ ከፍተኛ የሆኑ ህዝባዊ አመጾች እንደሚከሰቱ እና ያልተረጋጋች ኢትዮጵያ ከፊት እንዳለች የሚያመለክት ነው። ስለዚህ መንግስት ምንድን ነው ማድረግ ያለበት? ባለፈው ጆሃር መሐመድ በራሱ የፌስቡክ ገጽም በቴሌግራም ገጽም ያስቀመጠውን ወደዚህ እኔም ሼር አድርጌ ነበርና አንዳንድ ሰዎች ሰውን በሰውነቱ ይጠላሉ። ጀዋርን አንዳንዶቹ ኦሮሞ ስለሆነ የሚጠሉት፣ አንዳንዶቹ ደግሞ ሙስሊም ስለሆነ ነው፣ አንዳንዶቹ በሌላ ምክንያት፣ አንዳንዶቹ በስብከት ነው። በሰሜን ኢትዮጵያውያን የእነሱን የበላይነት ቅስማቸውን እየሰበረ ስለሆነ የእነሱን የበላይነት እያበቃ ስለሆነ የሚቃወሙት አለ። የኛዎቹ ጀሌዎች ግን ምንም ሳታውቁ ዝም ብላችሁ የምትቃወሙ አለ። ጀዋር ምንድን ያለ የደቡብ ክልል መንግስት ወይም የደቡብ ህዝቦች ጥያቄና ችግር ቀላል ነው፣ መንግስት ህዝብን ካዳመጠ ነው ያለ። እውነት እኮ ነው። መንግስት የህዝብ ፍላጎት ምንድን ነው ተብሎ የወላይታ የጋሞ የሀዲያ ጥያቄ ምንድን ነው ተብሎ ብታሰብ፣ ከዛ በኋላ የዚህ ጥያቄ ያለ ልፋት መልስ ቢሰጥ የተረጋጋች ኢትዮጵያ ትመጣለች። ካልሆነ ግን መጀመሪያ ፌክ የሆኑ ሪሰርቸሮችን መደበው ጥናት አስጠነው አለ ፌክ የሆነ ሪዘልት ይዞ ሄዱ። የደቡብ ኢትዮጵያ ህዝብ አንድ ላይ መኖር ነው የሚፈልገው ብሎ ባሉት በሶስተኛ በሁለተኛ ቀን ከፍተኛ የሆነ አመፅ ተቀሰቀሰና ኮማንድ ፖስት ታወጀ። እኛ እንደዛ መቻለን በሚል ማለት ነው። እንደገና ደግሞ የሰላም አምባሳደር ተብሎ ተላኩ። እነሱም ሂደው አጉል የሆነ ነገር ሲፈጥሩ በመጀመሪያ እርስ በርስ ተጋጩ እና የወላይታ ተወካዮች ጥለው ወጡ። እንደሱ ሌሎችም ጥለው እየወጡ ተበታተነ። ውጤት አልባ ሆነ ያም ነገር ማለት ነው። በጀት መፍጨት ነው የሆነው፣ ጊዜ መፍጨት ነው የሆነው። ጊዜ በጀትና ጉልበት ላይ ፍጆታ ነው ተፈጸመው እንጂ ለህዝብ ምንም ጠብ ያለ ነገር የለም። አሁንም ቢሆን መንግስት ሳይለፋ የተረጋጋች ኢትዮጵያን የሚፈልግ ከሆነ መንግስታዊ አሸባሪነትን አብይ እንደሚቃወም ወይም ቀድመን ማስቆም ያለብን መንግስታዊ አሸባሪነትን ነው ብሏል። ይህን ነገር እውነትም የሚፈጽም ከሆነ ማድረግ ያለበት ምንድን ነው? ለህዝብ ጥያቄ ጆሮ መስጠት አለበት። ለህዝብ ፍላጎት ጆሮ መስጠት አለበት። ሀዲያ የሚፈልገው የክላስተርን መንግስት አይደለም። በክላስተር ተዋቅሮ ከከምባታ ከየም ከስልጤ ከጉራጌ ከሌሎችም ጋር ሆኖ እንደገና አማርኛን ማውራት አይደለም። ዋይኖት ትግሬ፣ አማራ እንደ ኦሮሞ እነሱ ሶስቱም ተደራጅተው የሀዲኛ ቋንቋ ያወሩ ቢባል ያስኬዳል? እሺ ይላሉ። ዩሲ ኦሮሞ፣ አማራ፣ ትግሬ፣ አፋር፣ ሶማሊያ አምስቱም አንድ ክልል ሆነው ሰምበዲ ሰምቲንግ የሚል ስም ተሰጥቶ ክልል ተብሎ ሀዲይሳን ወይም የሲዳማን ወይም የወላይታን ወይም የጋሞን ቋንቋ አውሩ ቢባል እሺ ይላሉ ወይ? ያስኬዳል ወይ? ከሶስት አንዳቸውን አውሩ ቢባል ያስኬዳል ወይ? አያስኬድም። ስለዚህ ምንድን ነው ምን እዳ ባልጦ ነው ሀዲያ ከጉራጌ ጋር ከስልጤ ጋር ከከምባታ ጋር ከየም ጋር ከአላባ የእያንዳንዱ መንገድ ባህል የተለያየ ሆነው አዎ አዎ የሚያመሳስለን ነገር አለ። በአጠቃላይ በኢትዮጵያም በአፍሪካም በዓለምም ሰው መሆናችን ተመሳሳይ ነው። ፊሊንጋችን፣ መራባችን፣ መጠማታችን ምናምን ተመሳሳይ ነው። ነገር ግን ለእነዚህ ፊሊንጎቻችን የምንሰጠው መልስ አዎ ሰው መሆናችን ኮመን ነው፣ ግን ሰው መሆናችንን የምንኖርበት ዌይ ኦፍ ላይፍ የተለያየ ነው። ስለዚህ ሰው ወይም ህዝቡ ራሱን በራሱ እንዲያስተዳድር ያደረበትን ጥያቄ ለመንግስት በሰላማዊ መንገድ አቅርበዋል። መንግስት ግን በሰላማዊ መንገድ የጠየቀውን ጥያቄ በሰላማዊ መንገድ ከመመለስ ይልቅ የተለያዩ ለአመፅ የሚዳርጉ ዘዴዎችን እየቀየሰ ወደ ህዝቡ እያመጣ ብጥብጥ እየፈጠረ ለብጥብጥ ምክንያት እየሆነ ነው ያለው። ስለዚህ ይህንን ምን ማድረግ ይቻላል? አሁንም ቢሆን በዚህ ሰሞን የክላስተር በክላስተር የመደራጀት ነገር ተብሎ አልቆ እየመጣ ነው ያለው። አሁን ምንድነው የተደረገ ያለው? እውነት ነው። ኦንላይን ያላችሁ ሰዎችን ተመልከቱ። እኔ ካወራው በኋላ ስወጣ የምትመለከቱ ሰዎች እንድትረዱልኝ የሚፈልገው አልቋል። ኦልሬዲ ሀዲያ፣ ከምባታ፣ ጉራጌ፣ ስልጤ፣ የማላባ ተብሎ አንድ ላይ በዛ በኩል ስዳማ እንደምን ማስማምተን ጌዲዮን እንጨምራለን። በዚህ በኩል ወላይታ፣ ዳውሮ፣ ጋሞ፣ ጎፋ እንደሱ ወጋ ጎዳ የሚባለው እሱ አንድ ላይ ሆኖ በዛ በኩል ነካፋን አንድ ላይ አድርጎ እንዲህ የተባለ በሶስት በአራት አድርገው ጨርሰውታል። ነገር ግን አሁን መሪዎችን ከየት እናደርግ? ፌዴራል ያሉትን መልሰን ነው ክልል አራት ማድረግ ያለብን? ቋንቋ የትኛውን እናድርግ? የክልሎቹ ስሞች ምን ይሁኑ የሚል ነገር ላይ ውስጥ ለውስጥ ህዝቡን አመራሮቹ እንዲያስማሙ ባለፈው ወደ ጠቅላይ ሚኒስትር ጽህፈት ቤት በሄዱ ጊዜ የደቡብ ክልል ዞኖች እና ልዩ ወረዳዎች አመራሮች ልዩ ወረዳውን እንኳን ያለ አይመስለኝም፣ አብዛኞቹ ዞን ሆነዋል። የዞኖቹ አመራሮች ምንድነው የተሰጣቸው ኃላፊነት? ቀስ በቀስ በንግግር መሀል በተለያዩ መንገዶች ህዝብ አምኖ እንዲቀመጥ አድርጉ የሚል ነው። ለእኛም አመራሮች ለሀዲያ አመራሮች የተሰጣቸው ይሄ ነው። እነሱ አሁን እንግዲህ ሆሳና እንዲህ ሆኖ ማዕከል ሆኖ እንደዚህ ሆኖ እንደዚህ ሆኖ የሚል ነገር የሚሰብኩት ወዶ አይደለም። በዚህ ምክንያት ነው እነዚህም ይህንን የሚሰብኩት። ስለዚህ
ይህንን ልንቀበል አይደለም እኛ እየሄድን ያለ ነው። ልንቀበለውም ደግሞ የማይገባም የማያስፈልግም፣ ብንቀበለውም የማይጠቅም የሚጎዳ ነው። ለልጅም የማይሆን ለራሳችን የማይሆን ለአባቶቻችን የማይሆን የእኛ የሆነውን ነገር ለመጠበቅ የእኛን ካልቸር ወይም አይደንቲቲ ፕሬዘርቭ ለማድረግ ለመጠበቅ የማይሆን ዴቨሎፕ ለማድረግም የማይሆን ኮምፒታንት ሆነን በዚህ ሀገር ባለው ኢኮኖሚ ላይ፣ ፖለቲካ ላይ፣ ማህበራዊ መስተጋብር ላይ ኮምፒታንት ሆነን እንደ አንድ ብሔረሰብ ኮምፒታንት እንድንሆን የሚያደርግ አይደለም በክልል አለመደራጀት። ስለዚህ በክልላችን በሀዲያ ብሔራዊ ክልል የማንደራጅ ከሆነና ሀዲሳን የሀዲያ ክልል ብሔራዊ ቋንቋ ምን የክልሉ የስራም ሆነ ብሔራዊ ቋንቋ ማናደርግ ከሆነ ምክንያቱም በሀዲያ ክልል ያለው ሀዲያ ሀዲሳ ያወራል፣ ሌሎችም አጎ የሚኖሩትም ሀዲሳን ያወራሉ። እንደ ሁለተኛ የፈለግነውን ቋንቋ በሀገሪቱ በስፋት የሚወራውን ኦሮምኛ መጠቀም ይቻላል፣ አማርኛ መጠቀም ይቻላል፣ ኖ ፕሮብለም። ግን እኛ ሀዲሳን የስራ ቋንቋ አድርገን የምንጠቀምበትን ክልል ነው የምንፈልገው። ስለዚህ የመጨረሻ ነገር አዲስ የሚዋቀረው ይዋቀራል በሚባለው በክላስተር ክልል ላይ ከምባታ መጥቶ ከኛ ጋር ሀዲሳ ያወራል። ሀዲያ ክልል እንዲባል ይፈልጋሉ፣ በሀዲያ መመራት ይፈልጋሉ፣ ይምጡ። ከምባታ መጥቶ ጉራጌ መጥቶ በሀዲያ ብቻ የሚመራ ከሆነ ሀዲሳን የሚያወራ ከሆነ በሀዲያ ብሔራዊ ክልል የሚል መንግስት ለሚተዳደር ከሆነ ይምጣ። ይህን ነው ምንድን ነው አጣት አደለ ማለት በቃ መብት ያለ እንዴ? ያው አንድ ምስት በግድ አግባ ቢባል አለማግባት መብት ያለ እንዴ? ግን ምስት ገባለሁ ካለች እንዲህ እንዲህ እንዲታደርግ ብዬ የራሴን መስፈርት ማውጣት መብት ነው፣ አለማምጣት የራሱ ነው። ስለዚህ ተመልክታቸዋል። ባለፈው ሲዳማ ላይም ሀዋሳ ላይም የተከሰቱ ነገሮችን ተመልክታቸዋል። እውነት ለመናገር ሲዳማ የምንወዳቸው ወንድማቾች ከሀዲያ ጋር እንደውም በተለየ ቅርብ እንደውም በሆነ ጊዜ አንድ ላይም በአንድ ስም የሚጠሩ ድረስ በአንድ ሀዲያ ክንግደም ውስጥ ወይም በሀዲያ ስርወ መንግስት ውስጥ ያሉ ናቸው። ነገር ግን ደቡብ ክልል ሲዳማ ላይ ወይም ሀዋሳ ላይ መቀመጫን ካደረገ በኋላ እነሱ በከፍተኛ ደረጃ ተጠቃሚ ሆነዋል። ከተማቸው አድገዋል። የተለያዩ የኢንዱስትሪያል ፓርኮች ይርጋለምን ሀዋሳ ላይ ያለውን ብንመለከት፣ ሌሎችንም ብንመለከት በተለያዩ መንገዶች አድገዋሉ እነሱ ማለት ነው። ዩሲ እነዚህ በተለያዩ መንገዶች አድገው ክልልን በአጭር ጊዜ የክልል ጥያቄን ጠይቆ አሳክተዋሉ። ብዙ ሞት ተፈጥሯል፣ ብዙዎች ተፈናቅለዋል። እውነት ለመናገር ማለት ነው ሲዳማዎችን እንወዳቸዋለን። የክልል ጥያቄያቸውን ከፍተኛ ድጋፍ ስንሰጥ ነበር። አሁንም እንደዛው ነው። ርክብክብ እስኪደረግ እንደግፋል። ነገር ግን እዛ ጋር ተጎድተዋሉ ሌሎቹ። ይህንን ማሰብ አለባቸው። ሆሳናን ማዕከል አድርጎ በሀዲያ ክልል ተደራቢ ብሔር የሚመጣ ከሆነ ችግር መፈጠሩ የማይቀር ነው። ለምን የሀዲያ ከብሔራ የሀዲያ ወጣት በራሱ ምድር በሀዲያ በኢትዮጵያ እኩልነትን ካላገኘ በሀዲያ እኩልነትን ማግኘት ስለሚፈልግ ፋይት ስላርግ ሰው እኛ እንታገላለን። የምንታገለው ኢኮኖሚያዊ ተጠቃሚነታችንን ለማረጋገጥ ሶሻል ማስተጋብራችንን ለማረጋገጥ ፖለቲካሊ ኢኮኖሚካሊ ኢኮልነትን ለማግኘት ፊታዊ ተጠቃሚነታችንን ለማረጋገጥ ፋይት ማድረግ ስትራግል ማድረጋችን አይቀርም። እዛ ስትራግል ላይ አብዮት ልጇን ትበላለች ነው ለሚፈጠሩ ችግሮች ከዚህ ስለመጣን አፈናቅላችሁ እንዲሆናችሁ የሀዲያ ብሔሮች እኛ ላይ የሀዲያ ብሔር ተወላጆች እኛ ላይ እንዲህ እያደረጉ የሚሉ ማጉረምረም እና ሌላ ነገር ይመጣል። እሱ ከሚመጣ እኔ የድሮ ደቡብ ነው የሚሻለው። ታግለን እስኪንወጣ ድረስ አሁን ባለንበት ብንቆይ ይመርጣለሁ በእውነት። የሀዲያ ራሱን ችሎ ክልል የማይወጣ ከሆነ ክልል የማይሆን ከሆነ አሁን ባለንበት ክልል ቆይቶ ወደፊት በቻልነው ትግል እንደምንም አድርገን ብንሆን ይቻላል እንጂ ክላስተር ብሎ መጥቶ እዚህ ማለቃቀሱ ተበደል ኢንፌሪዮሪቲ ኮምፕሌክስ ውስጥ ነው ሁሉም የሚገባው። ስለዚህ ሆሳና መጥተን ሀዲያዎች በደሉን የሚባል ነገር ማታደርጉ እንደማታደርጉ በምን እርግጠኛ ናቸው? ስለዚህ ሀዲሳ ቋንቋ ነው የሚወራው። ይሄ ካልሆነ አሁን ባይዘ ቅድም ስለ ንግድ ባንክም እያወራው ነበር። የትኞቹም ተቋማት በዚህ አጋጣሚ ካዳመጣችሁም ከሰማችሁም እኛ በቅርብ ጊዜ ዘመቻም እናደርጋለን። ከላይ በሀዲሳ ከታች በአማርኛ ትጽፋላችሁ ወዳችሁ ማለት ነው። ወዳችሁ ከላይ በሀዲያ ትጽፋላችሁ። ቋንቋችን እንዲያድግ እንፈልጋለን፣ ማንነታችን እንዲከበር እንፈልጋለን። በሀዲያ ምድር በአማርኛ የሚጽፉት ጉድ ምንም የለም። ስለዚህ ከላይ ቦልድ ራሱ የቦልድነቱ መጠን ማለት ነው፣ የቦልዱ ፎንት ሳይዝ ከፍ ያለ እንደውም 12 ነው ኖርማል የሚባለው፣ 24 ልናደርግ እንችላለን። ከፍ ያለ ከፍ ባለ ቦልድ በሀዲያ ከላይ ጽፋችሁ ከዛ በኋላ አሁን ለምሳሌ እዚህ ጋር ሆሊስቲክ ሚዲያ መለሰ አብርሃም የሚለው ቦልድ ነው። ከታች የሚታነቧቸው ጽሁፎች ደግሞ ማለት ከታች ስክሮል እያደረገ ያለው መጠነኛ ይቀንሳል። እንደዚህ በሚቀንስ እና ብዙም በማይታይ በአማርኛ መጻፍ ትችላለን። ከዛ ውጭ ቦልድ በሀዲሳ እንድጻፍ እንፈልጋለን። እንደውም ማለት ነው ከዚህ በኋላ ይህንን ታደርጋላችሁ። የትኞቹም ቅርንጫፎች አሁንም ክልል ሳንሆንም ማለት ነው። ክልል በምንሆንበት ጊዜ ግን አሁን በክላስተርም መጣ ለብቻም መጣቸው ስሙ የሀዲያ ብሔራዊ ክልላዊ መንግስት ሲሆን እዛ ውስጥ ጉራጌ፣ ስልጤ፣ ከምባታ የምትገቡ ከሆነ የስራ ቋንቋ ሀዲሳ ሲሆን በፍጥነት ለመላመድ ወይም ለመልመድ ዝግጅት ካላችሁ መግባት ትችላላችሁ።
indirectly I'm talking to do not come back. I'm suggesting you to be organized in a regional state by yourself, when by your service. Rasa Guragem, Rasun Churu Guragem, Kilamangus Monishal, Siltem in the Tayako, Siltevira Mongus Monishal, Kambatam in the Zo. Silazi, Inaga Kamatachu, Hosana Kamatachu, Kariaga, Nidapara, Mituru Kohone, Pazikatas Mamma, Alabo Churu, and his mamma, Brol, Desira, Lenas, Infaliga, Alaba, of course, Adiano, Alaba Hadia Honus, Alirazu, and his mamma, Marat Mikakum, Alabazon, Balanja, Yazunus, the Luma. ስለዚህ ራሳቸውን ችሎ አንሆንም ካሪያ ብለዋል ደስ ይላል ይሄ ስለዚህ ከምባታም ኢንዲያን ውሳኔ እንደወሰን እንጠብቃለን ጉራግም ኢንዲያን ውሳኔ እንደወሰን እንጠብቃለን ስልጤም ኢንዲያን ውሳኔ እንደወሰን እንጠብቃለን ምክንያቱም ሀዲያ ከዚህ በኋላ የሚፈልገው ከአንድ ደቡብ ወደ ሌላ ደቡብ ከዚህም ደቡብ ግጥብት ሲፈጠር ደግሞ ወደ ሌላ ደቡብ ሳይሆን ሀዲያ ራሱን በራሱ ማስተዳደር ነው የሚፈልገው ሀዲያ የራሱን ብሔራዊ ክልላዊ መንግስት መስርቶ ሀዲያ የሚባል የሀዲያን ቋንቋ ለምሳሌ ልናገር ይወላችሁ Hadi it gagtanako adilom gaskoto kocha it adilom gaskoto on itte ayome gasisukui liena tasoko itte tochon hinkmina dabichin wata kambatichin guraikichin siltekichin yemi mulekin wata nine ne teto alle lutteki adilom gaskoto sum hadi hadi adilom gaskoto yama weshamo la mekodim hadi isin wochin masakama alle zete wari masoko this is the language of hadiya ehno hadi samarat en lamdachu ከዚህ በፊት ይችሉን ከሆነ ያሳየው ከዚህ በኋላ የምትለምዱም ከሆነ ይህን ለምዳችሁ ትምህርቱም ታፔላውም ጽሁፉም መግባቢያውም ሪፖርቱም በዚህ ቋንቋ ይሆናል ላትን ፊደል የምንጠቀመው እኛ ጋር እንደ ኮይዛን ላንጉጅ ክሊክ የሚያደርግ ነገር አለ በቃ ለምሳሌ አጥናቸው ማለት በአማርኛ አይመችም አጥናቸው ብለን እንዴት አድርገን ነው የምንጽፈው አቦሸማኔ ብለን በአማርኛ የምጽፈውን ባድኛ አችልም አጥናቸው ለማለት የአማርኛ ግዕዝ ፊደል አይሆንም ስለዚህ እኛ ላትን ነው የምንጠቀመው አጥናቸው አ ብለ ከአፖስትሮፍ የሚጀመር ፊደል አለ እንደናንተ ጋር የለም ስለዚህ ብለን የምንጀምረው አጥናቸው ብለን የምንለው ነገር እንዲህ ያሉ ቋንቋዎች ያሉበት ነው እንዲህ ያሉ ፊደሎች ያሉበት ነው ስለዚህ ሀዲያ የሆነ የራሱ የሆነ ዩኒክ ዌይ ኦፍ ላይፍ ያለው ነው እንደ ሌሎቻችሁ ማለት ስለዚህ ቋንቋ ሀዲያ ነው የሚሆነው ይሄንን ተስማምተሽ ነው ያንደንሽ ነገ የሚመጭ ከሆነ ማለት ነው ቋንቋ ሀዲያ ነው የሚሆነው ሌላው ደግሞ ከተማ ውስጥ ያሉ ጽሁፎች ባነሮች የትኛውም አይነት ማስታወቂያ ስራ የትኛውም አይነት ሪፖርት የትኛውም አይነት ነገር በመጀመሪያ በአዲስ ተጽፎ ቀጥሎ በፈለግነው በእንግሊዝኛ ይሁን በስዋሊኛ ይሁን ብቻ ከኢትዮጵያ ቋንቋ አንድ ይሁን በኢንተርናሽናል ቋንቋ ይሁን በቻይንኛ ይሁን እኛ በተመቸ ልንስፍ እንችላለን ይሄ የራሳችን መብት ነው ሀዲያዎች ተስማምቶ የሚወስዱት ውሳኔ ነው ስለዚህ ለዚህ ከሆደ መመራሮች ውጭ ሁሉም በዚህ ይስማማል ይኮራል ከብሔራ ብሎችን እንጂ ያደርጋል በየመንገዱ ለመናገር ያስሩናል ፈርብሎ ፈርተው እንጂ እኛ ስንናገር ራሱ ትታስራለ ዝም ባለደን እንደምን አንዳንድ አማራሮች እኮ ባለፈው ነግሬያቸው አሁንም አወራለሁ እኔ ሁሉ ላይፍ ሲገባ ማለት የሚፈልጉ ነገር አለ እኛን እናስራለን ይያሉ እኔን እናስራለን ይያሉ ዶክተር ደምበሎን እናስራለን ይያሉ አተረፈን እናስራለን ይያሉ ሌሎችንም ጓደኞችን እናበረከተን እናስራቸዋለን ይያሉ ነው ያዲያን ካብሮች ምንም የጠየቁን ነገር የለም በእግዚአብሔር ያገኘነውን በተፈጥሮ ያገኘነውን ተፈጥሯዊ ማንነታችን ሀዲያ የሚባለውን ስም እንፈልጋለን ሀዲያ የሚባለውን ቋንቋ እንፈልጋለን በዚህ ቋንቋ መጠራት እንፈልጋለን በዚህ ቋንቋ መገልገል መዳኘት እንፈልጋለን ስለዚህ ይሄንን መጠየቅ ወንጀል ከሆነ ወንድ ከሆነ ለምን እስከዛሬ አላሰርገኝ ስለዚህ ከዘፊት ለንዲያነት ትግል ለተማሳይ ትግል ታገሉትን የቻላችሁትን አስራችኋል ያልቻላችሁት ደግሞ ወይ አምልጦ ይቀሩት ወደ ውጭ ሀገራት ይወጡት ወደ ኤርትራም ወደ ግብጽም እናንተ መጥፎ ስለምትሏቸው ሀገራት ያማለቱ ሰዎች እንኳን አምልጧል እነ ዳውድ ኢብሳ ግብጽ ላይ አይደል ቆይቶ ቆይቶ ማለት አሁን የጠላታችን ብለንላችሁም የጋራ ጠላት ያረግነው ከአባይ ግድብ ከታይዞ የጋራ ጠላት ብለን ካያዝናት ከግብጽ ሀገር ላይ ነው እነ ዳውድ ኢብሳ ኦነግ ተብሎ ሲሰደዱ ቆይቶ ማለት ለምንድን ነው ኦነጎች ኦሮሞ ነፃዎች ግንባር ሆነው ለምንድን ነው ከምንድነው ነፃ የሚያወጡት ብላችሁ ታስቡ እንዴ የአንድ ብሔር በላይነት እና የአንድ ቋንቋ የአንድ ባህል በላይነት ሲበዛ ነው እንዴ ካባ ፍንጫ ሰኒፍር ይባላል ባዲኛ ያ ሲሆን ነው ለማምለጥ የፈለጉት ከዚህ ከጭቆና ለማውጣት የፈለጉት ማለት ነው ስለዚህ እኛም አሁን እንዶ ሀናግ ብለን እንክፈት እንደ ሀዲያ ነፃነት ግንባር ብለን እንጀምር እንደ የግድ ዘመኑ አይመጥንም አሁን ጫካ መንገባበት ዘመን አይደለም አሁን በዱላ ወይንም በአቅም የምንጠቀምበት ጉዳይ አይደለም አንፈልግም ነው ዘመኑን ተረዱ እናንተ ስለዚህ አንተዳደርም የምትመጪ ያንዳንድሽ እንን ተረተሽ ተመጫታለሽ እኛም እንፈልገው የጠየቅነውም ህዝብ የሚያውቀው ሁሉም እዚህ ጋር ኮሜንት ለመስጠት ትችላላችሁ በፈከፈለጋችሁ ማለት ነው መስክሩልኝ እስቲ እኛ ምን እንፈልገው የሀዲያ ብሔራዊ ክልላዊ መንግስት ወይስ
ከአንድ ትልቅ ደቡብ እንደገና አፍርሰው አራት ቦታ ሲያደርጉ ትንሽ ትናንሽ ደቡቦችን ፈጥረን መኖር ሳይሆን እኛ የራሳችን የቻልን የሀዲያ ብሔራዊ ክልላዊ መንግስት መሆንን የፈለግ ነው። ከዛ በኋላ በዛ ፍላጎታችን ብዙ ነው። በቃ መንገድ ካስፈለገ ቋንቋን ማሳደግና መጠበቅ አሁን ባላችሁበት ትችላላችሁ። ለምን እናንተ በተለይ እንደዚህ የሚሉ ሰዎች ደግሞ ከአማራ ክልል በተለይ በተለይ ከአማራ ክልል የምነሱ ናቸው። ኦሮሚያ እንደውም ይፈልጋል ይሄን የእኛን ማደራጀት። ትግራዮችም አሁን በአሁን ይቻላሉ ይፈልጋሉ። ሶማሌና አፋር አፋቸውንም አይከፍቱም ስለኛ በክፋት። አማራ ክልል ያላችሁ ሰዎች እረፍት አድርጉ እስቲ፣ ዝም በሉ እስቲ። ሰው ውስጥ ራሱን ይቻል። እናንተ ቋንቋችሁን አሳድጋችሁ የኢትዮጵያ ብሔራዊ ሳይሆን የስራ ቋንቋ ሆኖ ለአማርኛ ያንን ግን ብሔራዊ ቋንቋ ሁላ ይሁን ብላችሁ የእናንተ ማንነት በሌሎች ላይ ለመጫን ትሞክራላችሁ። ታዲያ ሌላው ራሱን ቢጠብቅ፣ ሌላው ቋንቋውን ቢያሳድግ፣ ሌላው ማንነቱን ቢያሳድግ ችግሩ ምንድን ነው? ለምንድን ነው የምትቃወሙት? ከአማራ ክልል ካቢ የምትነሱ አክቲቪስቶች ለምንድን ነው የምታብዱት? የደቡብ ኢትዮጵያ ህዝቦች ትግል ላይ እብድ የምትሆኑበት ምክንያት ምንድን ነው? ምናልባት በብዙ ሲሆኑ እርስ በርስ ስለማይባቡ አማርኛ እንጠቀማሉ ብላችሁ አንጠቀማትም። አዎ ሀዲያ ብቻውን ከሆነ ሀዲሳ እንጠቀማል አማርኛ ተባል። ስለዚህ ከከምባታ፣ ከጉራጌ፣ ከስልጤ፣ ከሌሎች ጋር ከሆነ ግን አማርኛ ነው የምንጠቀመው እርስ በርስ ስለማይደማመጡ። እኛ ኢያርቆ ግንብ የምንገነባ መሰላቸው እንደ ቋንቋችን የተዋወቀ መሰላቸው? አንሆንም። አንድ ላይ ግንብም የምንገነባው የለን። ማንነታችንን ነው ተገንብቶ ያለው ማንነታችንን ለመጠበቅና ለማሳደግ ነው፣ ፋርኒሽ ለማድረግ ነው ወይ ኦፍ ላይፋችን የምንፈልገው። ስለዚህ አፋችሁን ብትይዙ ነው ደስ የምለው እና የሀዲያ ሰዎች ሱም ልጉም አንተ ካፎሪ ወጭ ማሶኩ ሁን በይ በይን ወጭ ማሶኩ። ይህንን ሀሳብ ለመግለጽ ያህል ነው። ከሰማችሁ በኋላ ለሌሎች እንድደርስ ሼር በማድረግ ወይም ሀሳባችሁንም በመግለጽ ትችላላችሁ። በጣም አመሰግናለሁ። ደህና ሁኑልኝ።